የራሱ የእግዚአብሔር ገንዘብ ለወዳጆቹ በውክልና
لزينو كانسك سلاسة لدتا بعاتا قسطان مريم ورائد جبريل عمام مدهان يالف إيانا نزيو قلو كانسك سلاسة يالتولو قلوش لما ستنا لو داجوك ستنا يزمنات على بيت مانو يجزيات على بيت مانو يقطب على بيت مانو اكزيابي هرنو باباتا تشون برد رمو يمازز مروس ستانيا لاتشو رمو كبسانا بابو تشاجنا دمتا قوت ክርስትና የተወሰኑ ሰዎች ግን ንብረት አይደለም እግዚአብሔር በሩን አዘጋ ጊዮርጊስ ምን ይቻላል አይቻል እስኪ ንገሩ ጊዮርጊስ ምን ይቻላል አይቻል ገብረ መንፈስ ቅዱስ ምን ይቻላል አይቻል አርሴማን ምን ይቻላል አይቻል ይቻል ባይቻል ባጃችን አጣጥፈን ምክንያት አገኘን እንኳን እግዚአብሔር ረዳን ነበር መቻሉ ነው ያዋረደልኛል በሩ ክፍት መሆኑ ያዋረደልኛል ለመሆኑ ሩጡ ማሸነፍ ይቻላል አይቻል መሸነፍ ይቻላል አይቻል ወል ጊዜ ለሯጮች ያጨበጨም የምንኖረው እኛ መለማመድ ስላቃተ ነው እንጂ እኛ ግን ለውምስ ውስጥ ያላችሁ ሰዎች ግን ከነጦሮች ጋር ሳይአብ አይቀርምና ከነመሰረት ግን ሳይበጣ አይቀርም ማለት ከነደራቱ ግን ሳይበጣ ግን እናንተ በጫማ ተሸፈ ከመቀራባትና ከመታየት ውጪ ወርቅ ማንቃት አልቻለም ለምን አሮጣችሁ ባለም ላይ ደግሞ ያለ ሁለት ቦታ ነው ወይ ሩጦ ማስጨጨም ወይ ደግሞ ለሮጠ ማጨጨም ሶስተኛ ክፍት ቦታ የለም የኛ ትውልድ ወይ ጸጥታ ያጨረጽለት ወይ ጸጥታ ተከበጸለት አይሰል ሶስተኛ ቦታ ይፈልጋል ሶስተኛ ቦታ አልነበረም የለም ወደፊትም አይኖርም በርግጠኝነት እናገራለን ስለዚህ እግዚአብሔር ለወዳጆቹ ቀኑን ሰጥቷቸዋል በእኔ አመነት እንደነግራቸው እራሱ ባለቤቱ ሲናገር አነ ወጡ ጉደወይ ዋንቱ ማይጽቁ እኔ ወይ ንግድ ላይ እናገርም እንደናቸዋል ቅርንጫፎች ናቸዋል ከግብ የተጣበቀ ቅርንጫፍ ያግባል ይለመልማል ያፈራል ሌላውን ሰው ከዝናብ ከፀሐይ ያስጠልላል ዛፍ ግን ነው ዛፉ ወድ ነው አንድ ዛፍ ቅርንጫፍ ካለው ምን ይባላል ግንድ ብቻውን ይባላል ቅርንጫፉ ደግሞ ግንድ ካለው ጭራሮ ይባላል ቅዱሳን ጭራሮች አይደሉም ምክንያቱም ከግንዱ ጋር የተጣበቁ ናቸው ክርስቶስ ግንድ አይደለም ዛፍ ነው ምክንያቱም ዙሪያው ቅርንጫፎች አሉ ነቅዱስ ገብርኤል ነቅዱስ ሚካኤል እና አቡነ ገብረ መንፈስ ቅዱስ እና አቡነ ተክለ ሃይማኖት ጭራሮች አይደሉም ምክንያቱም አንድ ነገር ጭራሮ የሚባለው ከምን ሲለይ ነው ብለናል ከግንዱ ሲለይ ነው ከግንዱ ጋር አስካለ ድረስ ሲያየው ምንድነው የሚባለው ቅርንጫፍ ይባላል ቅርንጫፍ ደግሞ ለምለም ነው ጥላ አለው እርጥበት አለው ከፀሐይ ከዝናብ ሰውን ያስጠልላል ስላቡነ ተክለ ሃይማኖት ስላቡነ ገብረ መንፈስ ቅዱስ ብለን ስማቸውን ስንጠራ ከግንዱ ጋር ያገናኙናል ሰው በቅርንጫፉ ተንጠላቅሎ እምን ላይ ይወጣል እግንዱ ላይ ይወጣል በቅዱሳን አማካኝነት ወደ ፈጣሪያችን እንደርሳለን እኛ ቅዱሳን ፈጣሪዎች ናቸው አምላክ ናቸው ተሰቅለውልናል ሞተውልናል ብለን አናውቅም ለምሳሌ ዛሬ ይህ ቤተክርስቲያን በማን ስም የሚጠራው በማን የሚጠራው ዛሬ ለናከብረ ተሰበሰው የማንት በዓል ነው የገብረ መንፈስ ቅዱስን በዓል ለምሳሌ የቤተክርስቲያን የገብርኤል የሚካኤል ወይም የገብረ መንፈስ ቅዱስ ወይም የተክለ ሃይማኖት ቢሆን የምንበላው ስጋ የማንን ነው የምንጠጣው ደም የማንን ነው የተነበበው የሚነበበው ወንጌል የማን ነው የሚሰቀለው መስቀል የማን ነው የክርስቶስ ነው ለቅዱሳን ምን ነው መጠሪያው ብቻ ነው የተሰጣቸው የጠቅቀናው ቋደር የማያውቁም ካሉ እንዳውቁት እንጋብዛለን ስለዚህ ቅድም በቅዱስ እንደነገርኳችሁ እንድናውቁ ጻድቅ ሰከረ በቀል ይፈሪ ጻድቅ እንደ ዘንባባ ያፈራል እንደ ሊባኖስ ዘንባባ ያድጋል በእግዚአብሔር ቤት ተበቅሏል ተተክሏል መጀመሪያ እንድተክል በሂደቱ ምን ነው አንድ ተክል የሚደረገው መጀመሪያ ይተከላል ቀጥሎ ይበቅላል ቀጥሎ ያድጋል ቀጥሎ ያፈራል ቅዱሳን በዚህ የገለጣቸው ቅዱስ ዳዊት በመዝሙር 91 በቁጥር 12 ላይ በዚህ ጥቅስ አማካኝነት የምንረዳው ቅዱሳን በእግዚአብሔር ቤት ይበቅላሉ በእግዚአብሔር ቤት ይተከላሉ በእግዚአብሔር ቤት ይበቅላሉ በእግዚአብሔር ቤት ያድጋሉ በእግዚአብሔር ቤት ያፈራሉ ቅዱስ ያሬድ ቅዱሳን ሲገልጣቸው ዘምንሱ ህይወት ውስጥ ቤተ እግዚአብሔር እና አቡነ ተክለ ሃይማኖት እንዳሻጉልን እንደ ቁስ ጫወቱ ያደጉት በእግዚአብሔር ቃል አቡነ ተክለ ሃይማኖት በተወለዱ በሶስተኛ ቀናቸው ስብሐት ያው እና አቡነ ገብረ መንፈስ ቅዱስ 562 ዓመት ልባት ጉም ይመናል 562 ዓመት በምድር ላይ ኖረዋል በዘንሚያቸው ሁሉ አንድም ቀን ያለ እግዚአብሔር ኖሩበት ጊዜ ነው በእውነቱ 562 ዓመት ይመናል በጣም ረጅም እድሜ ነው ዛሬ ሰዎች 70 እና 80 ዓመት በስቶባቸው እየታነቁ እየሞቱ በየፈርማታው የሚወርዱ አቃላት በእውነቱ የታንቆ መሞት ማለት ያለ ፈርማታው ሞሮ ነው የሚመስለኝ ጊዜውን ጠብቆ ይሞታል ሰው አይደል ምን አስገበገባ አስተ ምን አስወረደው ሚቀር የለም ሚቀራለ ምንም ብንታነቅም ባንታነቅም ሞት ይቀራል መሽና ቢገጭን ባይገጭን ሞት ይቀራል
አይቀር አቡነ ተክለሃይማኖት ስንት አመት ገብረ መንፈስ ቅዱስ ስንት አመት በእንድ ላይ ነው 562 አመት ረጅም ጊዜ ነው መምና በዚህ ጊዜያቸው ሁሉ ያለ እግዚአብሔር የነበሩበት ከእግዚአብሔር የተለዩበት ጊዜ ነው ቀድም ቅርንጫፍ ብያቸዋል ቅርንጫፉ ከግንዱ ከተለየ ምን ይሆናል ማለት ይደርቃል ይጠወልጋል ይደርቃል ይነዳል ይማገዳል አመድ ይሆናል ቅዱሳን ደግሞ ቅርንጫፍነታቸው የተረጋገጠው ከግንዱ ጋር በመጣበቃቸው ነው ለዚህ ነው እግዚአብሔር በቅዱስ ጳውሎስ አድርጎ ሲናገር ወበእንተ ዝያፍ እግዚአብሔር ከመይት ባላምና ቆሙ ስማስተዳለ ወጎም ሀገር እንተተሰፈው እግዚአብሔር አምላካቸው ሊባል አያፍርም የነማን አምላክ የናባ የነሳ የናይሮ የናውነ ገብረ መንፈስ ቅዱስ አምላክ ሲባል አያፍርም እግዚአብሔር ምክንያቱም ስራቸው አሳፋሪ አይደለም ለሙሉ መመና ሰይጣንን የፈጠረው ማን ነው ንገሩኝ ሰይጣን የፈጠረው ማን ነው? የሰይጣን አምላክ ማረን ይባላል? ይባላል? የሚካኤል አምላክ ምን ይባላል? ማረን ይባላል። ሰይጣን የፈጠረ ማን ነው? እግዚአብሔር። ይሁዳን የፈጠረ ማን ነው? እግዚአብሔር። አርዮስን የፈጠረ ማን ነው? እግዚአብሔር። የፈጠራቸው እሱ ይሆንም በስማቸው ሊጠራ ይፈልጋል እግዚአብሔር? አይፈልግም። ምክንያቱም አሳፋሪዎች ናቸው። ለምሳሌ አንዲትናት አንድ አምስት ስድስት ልጅ ቢኖራትና የመጀመሪያው አጫጭ ሁለተኛው ቃል ሶስተኛው ሰካራ አራተኛው ወሮበላ ማጅራት መቹ ነው የመጨረሻው ዶክተር ቢባል እናት የማንናት ስባል ደስ ይላል አቤት የዶክተርና ወጣ ደስፈን ይመስላችሁ እናታችሁ ምክንያቱም የመጀመሪያው ግን በማን በመጠራት የነበረባችሁ በታላቁ ነበር ወሮበላ ሆነ ምን ይደረ አገር የመጠበቀ ሆነ አሳዳጊ ኃይሌ የሚባል ሆነ የማንን አስባው ደስ ይላቸዋል የዶክተርና የኢንጂነርና የጳጳሱና ትልቆት ደስ ይላቸዋል መቼም ያጫ ያጣሚውና ያጫሽውና የወሮ በለውና የልመበ አይፈልግም ሰይጣን የፈጠረና ነው እግዚአብሔር የሰይጣን አምላክ ሲባል ደስ ይላል አይለውም እግዚአብሔር ግን መጀመሪያ ሊቀመ የመላእክት አለቃ ሰይጣን ሳጥናኤል ነበር የሰይጣን የሳጥናኤል አምላክ ማንን አይባልም እግዚአብሔር ዋላ በመጡት የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ በዘጸአት ምዕራፍ 3 ላይ ስትመለከቱ እንደውም ይህ የዘላለም ስሜ ነው ይላል እግዚአብሔር የትኛው የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ የሚለው ስለዚህ ምእመናን እና ወደ ገብረ መንፈስ ቅዱስ እና ወደ ተክለ ሃይማኖት እና ወደ አለቃው እና አርሴማ እነ ክርስቶስ ሰምራ ሊወጭም ስማቸውን ያልጠራነው ገድላቸውን ያላነበበው ታሪካቸውን ለመናገር ጊዜ ወሰነና ቦታ የገደበን ቅዱሳን ሁሉ በእውነት ታዛዦች ናቸው እሺ ባይወስ ናቸው ቅደም ተከተሉ የተምታታባቸው አይደሉ ምእመና እንደምታውቁ እዚህ የተሰበሰቡ ካህናቱን ጭምር እናንተም ጭምር የቅደም ተከተል መምታታ ተፈጥሮብናል ዛሬ ብዙ ስጋያን ነገሮች አሉ ብዙ ጥያቄዎች አሉ ብዙ ፈተና አለብን ገና ዳድ በክርስትና ዳድ እንኳን ማለት አልቻልንም ቁጦ መጥባት እንኳን አልጀመርንም አባቶቻችን ይህን ከንቷል ይህን ቆሻሻል ከነዚህ ግንጥሉ አራግፈው ጥለውት ሂደዋል በእውነቱ ዛሬ በዓለም ላይ ብዙ ስቃይ አለ ብዙ ፈተና አለ ፈተናው ከውጭ የሚመጣ ፈተና አይደለም ዛሬ በሰዓት የሚያነደን በሰይፍ የሚያርድን የሚያሰቃዩ ባለስልጣኖች አሉ በዓለም ላይ ዛሬ እንደ ሰይፍ ያረደ እንደ እሳት ያነደደ እንደ መጋዝ የገዘገዘ እስር ቤቱን ያሰቃየ የተሸከማችሁት የተሸከመው ስጋ ዛሬ በዚህ ሀገር ላይ ቅድናት በቀደም እየተናገርኩኝ ነበር አባቶቻችን ቅዱሳን ከሞት ወዲያ ያለው ይታያቸዋል በመንግስተ ሰማያት ያለው ተስፋ ይታያቸዋል ሐዋርያው ቅዱስ ጳውሎስም ሲናገር በሰማይ ያለው ነገር ይናፍቃሉ አለ ቅዱሳን ከሞት ወዲያ ያለው ህይወት ይናፍቃቸው ነበር ከመቃብር ባሻገር ያለው ተስፋ ይናፍቃቸው ነበር ዛሬ ብዙ ክርስቲያን ገንዘብ ስለሌለው ጤንነት ስለሌለው ልጅ ስለሌለው ትዳር ስለሌለው ከሌሎች በማነሱ ሲያለቅስ የሚያድር ተስፋ የቆረጠ በጭንቀት የተወጠረ በስትረስ የተወጠረ ሊፈነዳ የደረሰ እንደ ኳስ የተወጠረ ጭንቅላት ተሸክመን ነው የምንንቀሳቀሰው ለምንድን ነው ሲባል ከሞት ወዲያ ያለውን ህይወት ማየት አልቻለም ጸሎታችን ሁሉ እኮ መይመና በእውነቱ ተስፋ የሚሰጥ ነበረ ባለቤቱ የነገረ አባታችን ሆይ ብለምን እንደምንለው ምንድነምንለው እንደው በእውነቱ መይመና በእውነት ካጤን ነው ከተመለከተ ካገናዘብ ነው ከዚህ የበለጠ ጸሎት አለ መይመና ከዚህ የሚበልጥ ጸሎት አለ አንደኛ አባታችን ማን ነው አባታችን ማን ነው እግዚአብሔር ነው ከዚህ የበለጠ ሹመት ምን ይምጣ ከዚህ የበለጠ ስልጣን ምን ይምጣ እንኳን እግዚአብሔር አባቱ የሆነ ሰው እንደው አንድ ተራባለ ስልጣን ልጅ ወዲያ ያስወራል እንደ መይመና በእውነቱ እኛ እኮ አባታችን እግዚአብሔር ነው
ደግሞ የሚያበት ዳቦ የሚገዛ እኮ አይደለም ስጋውን የሚያበላ ወተት የሚገዛ እኮ አይደለም ደሙን የሚያጠጣ ልብስ ገዝቶ የሚመጣ አይደለም ከኢየሱስ ተራቁቶ የሚያለብሳበት ሞቶ የሚያድናበት እስኪ ማን ነው የሚመና እንደው ልጆቻችሁ ቢሞቱ ባያድግባችሁና አቡ የሚሞትና ታት አቡ የምትከበርና ታለች የለም እናባት መቃብር ለካችን ባት ተነሳ አቡ ለገባሩ ትፍጥራለችና ገፋ ሳልም ወደዋና አያጫጭ